የዘላለም አምላክ የሰማይ የምድር ጌታ የፍጥረታት ሁሉ ፈጣሪ የኛ መልካም አባት መልካም እረኛችን ጠባቂያችን አጥራችን ከለላችን የዘላለም መኖሪያችን መሸሸጊያችን እግዚአብሔር ሆይ ላንተ ክብር ይሁን። እግዚአብሔር ሆይ ላንተ ምስጋና ይሁን። አንተ ቅዱስ ነህ፣ አንተ ጻድቅ ነህ፣ አንተ ንጹህ ነህ፣ አንተ ልዩ ነህ። አንተን የሚመስል የለም፣ አምሳያ የለህም፣ ተወዳዳሪ የለህም። አንተ አዶናይ ነህ፣ አንተ ጌታ ነህ፣ አንተ ኃያል ነህ፣ አንተ ሁሉን ቻይ ነህ። ኤልሻዳይ አዶናይ ነህ። እግዚአብሔር ሆይ ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። ለሚጠሩህ የምትመለስ ለሚፈልጉ የምትገኝ እግዚአብሔር አምላክ ትሑት፣ እግዚአብሔር አምላክ ደግ፣ እግዚአብሔር አምላክ ቸር ነህ። እግዚአብሔር ሆይ እናመሰግንሃለን። ላንተ ክብር ይሁን፣ ላንተ ምስጋና ይሁን። ምስጋና የሚገባህ በምድር በሰማይ በከፍታ በዝቅታ ጥንትም ዛሬም ነገም ለዘላለምም ምስጋና የሚገባህ አንተ ብቻ ነህ። አምላካችን ሆይ ላንተ ክብር ይሁን። አምላካችን ሆይ ላንተ ምስጋና ይሁን። አምላካችን ሆይ ላንተ ውዳሴ ይሁን። ሁሉን ቻይ ሁሉን አዋቂ ልታደርግ የምትችል ልትተክል ልትነቅል ልትሰጥ ልትነሳ ልትሾም ልትሽር እግዚአብሔር አንተ ነህ። ልትፈታ ልታስር የምትችል አንተ ነህ። እግዚአብሔር ሆይ ክብር ለአንተ ይሁን። ለኤልሻዳዩ ለልዑል እግዚአብሔር ሁሉን ታደርግ ዘንድ ቻይ ሐሳብም ከቶ ለማይከለከለው ለአንተ ክብር ይሁን። ከጥንት እስከ ዛሬ ደግሞም ለዘላለም ድንቅና ታምራትን የምታደርግ ጉልበትህ የማይዝል ዕውቀትህ፣ ችሎታህ፣ ጥበብህ፣ ኃይልህ፣ ጉልበትህ፣ ብርታትህ ሁሉ ለዘላለም የማይቀንስ ፍቅርህ የማይሻር ቃል ኪዳንህ የጸና የምትወደን በእውነተኛ ቃል ኪዳን በአንድያው በጻድቁ ልጅ ክርስቶስ ኢየሱስ ደም አትመህ ለዘላለም ሕይወት የመረጥከን አምላካችን ሆይ ክብር ለአንተ ይሁን። ያላንተ አምላካችን ሆይ ለሰከንድ ለማይክሮ ሰከንድ ከዛም ላነሱ ለሽርፍራፊ ሰከንዶች ህልውና የለንም። ህልውናችን ባንተ እጅ ላይ ነው። እግዚአብሔር ሆይ እናመሰግናለን። እንደ አምላክነትህ እንደ ጌትነትህ እንደ ታላቅነትህ መጠን ሳንገዛልህ ለበደልንህ በደል ኃጢአታችን ይቅር በለን። እግዚአብሔር አምላካችን ሆይ በተለያየ መንገድ እየሳትን አንተን እያመለክን እንዳይመስለን አምላካችን ሆይ በእውነት በተሰበረ ልብ አምላካችንና መድኃኒታችን ሆይ በፊትህ መቅረብ እንድንችል ጸጋን አብዛልን። አምላካችን ሆይ በግብዝነታችን ባለማስተዋላችን በስንፍናችን እግዚአብሔር አምላክ ሆይ አንተንም በሚበድል በሥጋ ስራችን ሁሉ የበደልንህን እግዚአብሔር ሆይ በደል ኃጢአታችንን ይቅር በለን። አምላካችን ሆይ መሐሪ ነህና ወደፊት እንቀርባለን። ካላንተ ሕይወታችን ባዶ ነች፣ ምድረ በዳ ነች፣ ፍሬ የላትም፣ ልምላሜ የላትም፣ መዓዛ የላትም፣ ጠረኗ ባዶ ነው። እግዚአብሔር አምላክ ሆይ ባንተ ነው የሰው ልጅ ልምላሜ፣ ባንተ ነው የሰው ልጅ ደስታ፣ ባንተ ነው የሰው ልጅ ውበት። ያላንተ ምንም የለንም፣ ማንም የለንም። ያላንተ ወዴትም መሄድ አንችልም። ህልውናችን ሁሉ እግዚአብሔር አምላክ ሆይ ባዶ ነው። በአንተ ብቻ ነው እግዚአብሔር አምላክ የመኖራችን ምክንያት። በምህረትህ ብቻ ነው እግዚአብሔር የመኖራችን ምክንያት፣ ስምን የመጥራታችን ምክንያት። አሁንም በጌታ በኢየሱስ ክርስቶስ ደም ከሰማያ ሰማያት ክብሩን ጥሎ ስለወረደልን አሁንም ደግሞ በታላቅ ክብር በዙፋኑ ላይ በተቀመጠው በልጅ በኢየሱስ ክርስቶስ ስም ወደፊት እንቀርባለን። እያንዳንዳችን ላይ ከምትመለከትብን በደል ኃጢአት ሁሉ አንጻን። አንተ ልትቀድሰን ትችላለህ። አንተ ልታበረታን ትችላለህ። አንተ ልታነጻን ትችላለህ። አንተ ልትቀድሰን ትችላለህ። አንተ ልታቆመን፣ ልተክለን፣ ልታጸናን ትችላለህ። እስከ ፍጻሜ የምንጸናበት ጸጋን ልታበዛልን ትችላለህ። አሁንም በኢየሱስ ክርስቶስ ስም በእምነት ወደፊት ወደ ዙፋን በኢየሱስ ክርስቶስ ስም እንቀርባለን። እግዚአብሔር ሆይ እርዳን። ለደከመው ብርታት ነህ፣ ለታመመው መድኃኒት ነህ፣ ለተራበው ምግብ ነህ፣ ለተጠማው እርካታ የሕይወት ምንጭ ወንዝ ነህ። አምላካችን ሆይ እርዳን። እግዚአብሔር ሆይ በተለያየ እንቆቅልሽ፣ በተለያየ ፈተና፣ በተለያየ ድካም ለሚገኙ ብርታት ድል የሚነሱበትን ጸጋ አሸንፈው ጥሰው የሚወጡበትን ኃይል እንድሰጣቸው በኢየሱስ ክርስቶስ ስም እንለምናለን።
እግዚአብሔርን በመተማመን የሚወጡ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ አይታክቱም፣ ይሮጣሉ አይደክሙም ተብሎ እንደተጻፈ እግዚአብሔር አምላኬ ሆይ ለሚታመኑብህ ሁሉ በኢየሱስም መታደስ ይሆንላቸው፣ ድል መንሳት ማሸነፍ ይሆንላቸው እንደ ቃል። እግዚአብሔር አምላኬ ሆይ እናመሰግንሃለን። በነገር ሁሉ ክብር ለአንተ ይሁን። እግዚአብሔር ሆይ በዘመናችን ሁሉ ፈቃድ እንዲሆን እንጸልያለን። ከፈቃድ ውጪ የሆነ ነገር ከእኛ ይራቅ። የገዛ መሻታችን ምኞታችን ቢሆን ከእኛ ይራቅ። ያንተ ቅዱስ ሐሳብና ፈቃድ ብቻ በሕይወታችን ይፈጸምብን። ልባችን ሐሳባችን እንደ ልብህ እንደ ሐሳብህ ቅዱስና ንጹሕ የቀና ይሁንልን። በጎ ልብንና ሕሊናን ፍጠርልን። የቀናውን ሐሳብ በውስጣችን አድስልን። አምላካችን ሆይ እናመሰግናለን ስለ ሁሉ። ሕይወታችን እግዚአብሔር ሆይ ከክብር ወደ ክብር እንዲያድግ እንዲለወጥ እንድናፈራ ዘራችንም እንዲበዛ በኢየሱስ ክርስቶስ ስም እንለምንሃለን። ሕይወትን የሚያቀጭ ፍሬ አልባ የሚያደርግ የሚያደክም የሚያዝል ማንኛውም የመናፍስት የክፉ ፈላጻ በኢየሱስ ስም ከእኛ ይራቅ። እግዚአብሔር ሆይ አንተ ክበበን፣ አንተ ሸፍነን፣ አንተ ጋርደን። ልባችን፣ ሐሳባችን፣ አእምሮአችን፣ አንደበታችን፣ ውስጣችን፣ ውጫችን ሁሉ በኢየሱስ ክርስቶስ ደም ተሸፈነ ይሁን። ስለ ሁሉ እናከብርሃለን። ስለ ረዳን ተመስገን። ጸሎታችንን ስለሰማ ተመስገን። ልመናችንን ሁሉ ስለተቀበልክ ተመስገን። ደግሞም ስለምትመልስልን እናመሰግናለን። ክብር ለአንተ ይሁን ጌታችን በኢየሱስ ክርስቶስ ስም አሜን።